أنت من؟ أمارة. أنت من؟ أمارة. بدمنا باتن ثغر يمتصرا. تينا يستلين يتكبراتشو يهانانا ديس الاتاوي زينا تكتاتايو تشاچن عدد ديس مرجاو تشن يزن كربانا لسكافت ساميو براتشو قويوم اند تلم مدو ايهما رجالان سان نتلا فتلمي تاگل ايتيوبيا وين وغانا چن بات تقالي دم سلام وحن سلام ميرا دا ودا جو چلا يكبا ما درگن ديس جامرو سل بتهتن نالا ماستاو سوات اتكون هاگر آتا في تاريك سفي هاگر مسراس لهاگر موچ اند جبو چمات كدا اند كوتو چمات ندا በባህር ዳር የተፈጠረው በአማራ ክልል ያሉት የጸጥታ መደፍረስ ሁኔታ ከመሻሻል ይልቅ ከጊዜ ወደ ጊዜ መባባስ አስማማ ያሳየ መሆኑን የሚያመላክት መረጃዎች እየወጡ ነው። የገዢ ፓርቲ ብልጽግና ባለስልጣና ከመውሰደባቸው ከተሞች መካከል አንዷ በሆነችው ባህር ዳር ከተማ ዳርቻ ላይ ከሰሞኑ የተደረገ ድንገተኛ ውጊያም በከተማ ስጋት መፍጠሩ ተነግሯል። የድምፅ ጥሪ የስልክ አገልግሎት እንዲቋረጥ የሰዓት እላፊው ከምሽቱ 2 ሰዓት ወደ ምሽቱ 12 ሰዓት ዝቅ እንዲል መደረጉንም በርከት ያለ ተጨማሪ ኃይል በልዩ ሁኔታ የሰምሪት እንደወስድ መደረጉ ነው የተሰማው። ገዢ ፓርቲ ብልጽግና ከከተማ ለባላቱ ስልጣና እየሰጠ መሆኑ የታወቀ ሲሆን የብልጽግና ፓርቲ ስልጣና ለመታደም ብዙ ፈታኝ ሁኔታ ውስጥ አልፎ ባህር ዳር ከተማ የገቡ ስልጣኞችን ከስጋት ነጻ ለማድረግ ጥረት እየተደረገ ነው። የባህር ዳር ከተማ የስጭቆ ጊዜ አዋጅም ተከትሎ የሰዓት እላፊ ገደብ ከተጣለባቸው ከተሞች መካከል አንዷ ስትሆን ቀደም ብሎ በከተማ ላይ የተጣለው ከምሽት 2 ሰዓትም ጀምረው የሰዓት እላፊ ከሁኔታ አሳሳቢነት አንጻር ወደ ምሽት 12 ሰዓት ዝቅ እንዲል መደረጉን ዋዜማ ሬዲዮ ዘግቧል። ያስቸኳይ ጊዜ አዋጅ በባህር ዳር በጣለው የሰዓት እላፊ ገደብም ከምሽት 12 ሰዓት እንዲጀምር ማዘዙን ዋዜማ ከምንጮች የሰምቻለሁ ብላለች። ቀደም ሲል የነበረው የሰዓት እላፊ ገደብ ከምሽት 2 ሰዓት እስከ ንጋቱ 12 ሰዓት የሚቆይ ነበርም። በባህር ዳር የኮማንድ ፖስት ማዕከላዊ እዝ ካለባቸው የአማራ ክልል ከተሞች መካከል አንዷ ስትሆን ዘገባው በሰዓት ገደቡ ላይ ተደረገ የተባለው ማሻሻያም ማዕከላዊ እዝ በይፋ ያረጋገጠበት ሁኔታ ለመኖሩን አመላክቷል። በባህር ዳር ከተማ ከዚህ ቀደም በክረምት አጋማሽ የፋኖ ኃይላት ከፊል የከተማን ክፍል በመቆጣጠራቸው ከበድ ያለ ውጊያ ተደረገ መሆኑ የሚታወስ ሲሆን ከዚያ በኋላ ግን ከፍተኛ ቁጥር ያለው የመከላከያና የአርማ ብተና ፖሊስ በከተማውና በከተማ ዙሪያም የተጠናከረ ጥበቃ እንዲኖረው ተደርጓል። ሆኖም ከባህር ዳር ቀርብ ርቀት ላይ በየጊዜው የሚደረገው ውጊያዎችም አልፎ አልፎም ቢሆን ወደ ከተማ የመጠጋት ሁኔታ የሚታይባቸው የቀደሙትና የሰሞኑ መረጃዎች ያመለከቱ ነው። በባህር ዳር ዙሪያ 7 ሜትር እየተባለ በሚጠራ አካባቢ ከሰሞኑ በመንግስት የጸጥታ ኃይላትና በፋኖ ተጠቂዎች መካከል የተኩስ ልውውጥ እንደነበረ በዚህም ሰዎች እንደተገደሉም የአይን እማኞች ለአሜሪካ ድምጽ የአማርኛ ክፍል ተናግሯል። ከዚህ ቀደም በባህር ዳር ቅርብ ርቀት በምትገኘው መራዊ ከተማ ከበድ ያለው ውጊያ የተካሄደ መሆኑን ይታወስ ነው። ከሰሞኑ ደግሞ በባህር ዳር ቅርብ ርቀት ጢስ አባይ አካባቢ ሲካሄድ የነበረው ውጊያም የከተማ አንድ ክፍል ወደ ሆነው 7 ሜትር በተባለ ማረሚያ ቤት ድረስ በመዝለቅ የተኩስ ልውውጥ መደረጉ ተሰምቷል። ከስተት የተፈጠረው ባለፈው ማግስተኛ ምሽት ላይ መሆኑ የታወቀ ሲሆን መንግስትም በአንዳንድ አካባቢዎች ያሉ እስረኞችን ለጥበቃ ያመቹኛል ወዳላቸው ስፍራዎች እያዛወረ እንዳለ ተዘግቧል። በዚያ መስመር የደብረታቦር ከተማም ከሰሞኑ የነበረው ውጥረት መቀጠሉ የተሰማ ሲሆን መከላከያ በከተማ ያለውን ሁኔታ በጥብቅ እየተከታተለ ጥበቃ እያደረገበት ነው ተብሏል። በከተማ አንድ ክፍል ድንገት ተኩስ ተከፍቶም ለተወሰኑ ሰዓታት የተኩስ ልውውጥ ከተደረገ በኋላም የከተማ አንድ ክፍለ ከተማ የሚሊሻ አስተባባሪ ተገድለው የተገኘው መሆናቸውን ዘገባዎች አመላክተዋል። በጎጃም ደቡብ ጎንደርና በምዕራብ ወሎ አካባቢ ከሰሞኑ በርከት ያሉ ውጊያዎች ሲካሄዱና ተከታታይነት ያላቸው የደፈጣ ጥቃቶች ሲፈጸሙ ነበር ተብሏል። ጥቃቶቹ ከጸጥታ ኃይላት በተጨማሪ የመንግስት አመራሮችን ሳይቀርም ኢላማ ያደረጉ ናቸው። በወሎ ወረኢሉና የጃማ አደገሉ ጥቃትና ፍኖች ከሰሞኑ በስፋት ተስተውሏል። የገዢ ፓርቲ ብልጽግና ስልጣናዎችን በየከተሞቹ ለመታደም በጉዞ ላይ የነበረው አመራሮች ሳይቀሩ የታፈኑበትና የተገደሉበት ክስተት ተስተውሏል። መንግስት በክልሉ ያስቸኳይ ጊዜ አዋጅ መታወጁን ተከትሎም ኢንተርኔት አገልግሎት ሙሉ ለሙሉ እንዲቋረጥ ያደረገ ሲሆን የስልክ ድምጽ አገልግሎትን ቢሆን ያዝለቀቅ ሂድ መለስ የሚልበት ሁኔታ ነው እየታየ ያለው። መንግስት በክልሉ ያስቸኳይ ጊዜ አዋጅ መታወጁን ተከትሎ የኢንተርኔት አገልግሎት ሙሉ ለሙሉ እንዲቋረጥ ያደረገ ሲሆን የስልክ ድምጽ አገልግሎትን ቢሆን ያዝለቀቅ ሄድ ተመለስ የሚል ነው።
بزين ببحر دار فنات السلام دم مچ انا دبر مارك واسكتا موچم كتلان تجمعرو يسل اقل قلوت بدق قامين دتك وارتا تسمتوال بكتا موچو يسل اقل قلوتون اندقنا يتك وارتا وبان دان سفراوش قجي تما قرشتون تكتلون تبلوال بأمارا كل لسو سامنتات يحال سلك تقوارتو يسان بتباچو بمراب نامسرا قجم زون اندان دك ببيوچ يكتلان تبستيا ماكسنيو كاكتر بوحالم يسل اقل قلوت بمقوارتو يبيت سبوچا چون دهرنة ماوكن دالچالوم نواروچ لأميركا دينس تناغروالم يأميركا دينس راديو زغابي انغا غراچو يبحر دار كتما نواروچ بمسرا قجام زون بربر ماركوس كتما نام بمراب قجام زون بفنوت سلام بدن بچانا بزريو كتلانت بستيا كاكتر بوحالا جمرو يسل اقل قلوت اندم مايسرا رقا قطنا لبلوالم بكبا بيگوچ توچ داگم سلامت قسقساچو مر جان دالاچو يغل የስልክ አገልግሎቱ በድጋሚ የተቋረጠው ከዚህ ጋር ሳይሆን አልቀረም ብሏል። በጉዳይ ዙሪያ የኢትዮ ቴሌኮምን አሳብና አስተያየት ወይንም መላሽ ለማካተት የተደረገው ጥረትም ሳይሳካ መቅረቱን ነው ዘገባው ያመለከተው። ወደም ይቀጥል መረጃ ስናመራ በሌላ መረጃም የቀይ ባህር አጀንዳም ለህዝብ ይፋ ሊደረግ ነው። ቅርብ ጊዜ ወዲህ የኢትዮጵያ መንግስት ወደብ የመገኘት ፍላጎት እየጠመረ መምጣቱ ይነገራል። መንግስት ወደብ በድርድር አለም በጎል በተለማግኘት አቅዶል የሚሉ ዘገባዎች ሲወጡ ቆይቷል። በቅርቡ የመንግስት ከፍተኛ ባለስልጣናት በስልጣና አዳማ ላይ በነበሩበት ወቅት ቀይ ባህርን የተመለከተ እቅድ ከጠቅላይ ሚኒስትር አብይ አህመድ ቅርብ እንደነበረ ከተለያዩ የመረጃ ምንጮች ወገን ሲወራ ሰምቷል። የቀይ ባህር ጉዳይ ወደ ፖለቲካና ሚዲያ መድረክ እየተመለሰ ነው። ነገሩ ብዙ ፍጅ ቢኖርም የብልጽግና ባለስልጣናት ቀይ ባህርን እዚህም እዚያም ሲያነሱ ይታያሉ። እናም ሰለም የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ቀጣይ ኢሬቻ በዓልን ፊንፊኔና ቢሾፍቱ ላይ ብቻ ተገደበን አናከብርም ህንድ ኦቅያኖስ እና ቀይ ባህር ላይ እናከብረዋለን ማለታቸው ይታወሳል። አሁን ከመንግስት የቀይ ባህርን የተመለከተ ዶክመንተሪ ጭምር ሊወጣ መቃረቡ ተሰምቷል። በፋና ቴሌቪዥን እየተዋወቀ ያለው ዶክመንተሪ ከጠብታ ውሃ እስከ ባህር ውሃ የሚል ርዕስ ተሰጥቶታል። አዲስ እንዳልሆነና ቀደም ብሎ እንደተቀረጸ በተጠቆመው የቪዲዮ ማስታወቂያ ጠቅላይ ሚኒስትር አብይ አህመድም በአራት ኪሎ ቤተ መንግስት አዲሱ የስብሰባ አዳራሽም ቀይ ባህርን እየተመለከተ ገለጻ ሲሰጡ ይሰማሉ። ጠቅላዩ በዚህ ቪዲዮ ላይ የቀይ ባህር ጉዳይ በፓርላማ አባላት ደረጃ እንኳን ሀሳብ መወያየት እንደነውር እናስባለን። ቀይ ባህርና አባይ ኢትዮጵያን የሚበይኑ ለኢትዮጵያ እድገትና ጥፋት መሰረት ናቸው። የቀይ ባህር ጉዳይ በደንብ መነጋገር ያስፈልጋል። አንድ ሀገር ለኢትዮጵያ እንደ ለትሮሃን የሚሰጥ የለም ሁሉም ተቀባይ ነው። አሁን እኔም መነገራቸው ሀገሩን እንደሚወድ ዜጋና አላፊነት እንደሚሰዋ ማሰው የቀይ ባህር ጉዳይ የህልውና እንጂ ቀብጠት አይደለም ምን ምርጫለን ሲሉ ይታያሉ። ተደውስተው ውስጥ ሲናፈስ የነበረውን አጀንዳ አሁን በዶክመንተሪም መንግስት ወደ መድረክ ብቅ አድርጎታል። ከጥቂት ወራት በፊት በጠቅላይ ሚኒስትር አብይ አህመድ ቁልፍ የሆነ የወደብ ስምምነት ማሳካታቸው ተዘግቦ ነበር። ይህም ባላቶችና ኢንቨስተሮች ባሉበት የተከናወነ ስብሰባ ነበር። ጠቅላይ ወደብ ማግኘት ለኢትዮጵያ ምን ያህል አንገብጋቢና ጊዜ የማይሰጥ ጉዳይ እንደሆነ ማንስተዋል ተብሏል። በጎረቤት ሀገር ወደብ ጥገኛ መሆን ምን ያህል ወጪ እንደሚያመም በጊዜው ታዲያ ያን እንደተወራው የኢትዮጵያ መንግስት የወደብ ለማግኘት ማንኛውም አማራጭ ጠረጴዛው ላይ እንዳለ ተሰምቶ ነበር። የተነፈሰው ወሬም የኢትዮጵያ መንግስት ቁልፍ ከሆኑ የቀጠናው ሀገራት ጋር ቀደም ብሎም በወደብ ጉዳይ ውስጥ ንግግር ሲያደርግ እንደከረመ ፈንጭ ሰጠ ነበር። ለኤርትራ ቀርቧል የተባለው የመንግስት ፕሮፖዛል 30% የኢትዮጵያ አየር መንገድ ድርሻ በመስጠት ኢትዮጵያ ከኤርትራ ቀጥተኛ የወደብ ባለቤት እንድትሆን ለድርድር እንደቀረበ ተዘግቦ ነበር። እነዚህ ፍንጮች ዓለም አቀፍ ሚዲያ የሆነውን አልጀዚራን ጨምሮ በልዩ ልዩ የዘገባ ምንጮች ወገን ብዙ ሀሳብና አስተያየት በተንታኞች ሲሰጥበት ተሰምቷል። አልጀዚራ ጠቅላይ ሚኒስትሩ ኢትዮጵያ ቀጥተኛ የወደብ ተጠቃሚነት መብቷን በሰላማዊ ንግግር መሆነ በኃይል ተጨብጣለች ሲሉ መናገራቸውን ዘግቦ ነበር። ጠቅላዩ በቅርብ ጊዜ የልዩ ኮማንዶ ባስመረቁበት ወቅት እኛ ጠባጫሪ የመንደር ጉልበተኛነት መንግስት አይደለንም ሲሉ ለጎረቤት ሀገራት መልእክት ማስተላለፋቸው ይታወሳል። ሆኖም የሀገሪቱ የቀጥታ ወደብ ማግኘት ጉዳይ እየጋለ እንጂ እየቀነሰ አልመጣም። መንግስት ወደብን የተመለከተም አሁንም ከፍተኛ ፍላጎት እንዳለው ፍንጮች አሉ። ከመስታተት በፊት የኤርትራ መጽዋንና አሰብን ለመጠቀም ሲባል ከስምምነት እስከ ኢንቨስትመንት በርካታ ጥረት ሲደረግ ቆይቷል። በጊዜ የኤርትራ ወደብ ባለስልጣናት የአሰብ ወደብ የኢትዮጵያን ካርጎ እንዲያስተናግድ እያዘጋጁት ነበረ። የአሰብ ወደብ 57 ሚሊዮን ዶላር ወጪ ጥገናም እየተከናወነ ነበረ። ሁለቱ የኤርትራ ወደቦች 2.5 ሚሊዮን ቶን ጭነት ማስተናገድ የሚችሉ ናቸው። ስራው ታፍኖ የንግድ ጉዳዩን ስምምነት ሳይታወቅ የሰሜን ጦርነት
ተቀስቅሷል። ታዲያ ኢትዮጵያ መንግስት የወደብ ፍላጎት መናር ካልጀዚራ ዘገባ መልስ ባለስልጣናት ወደ ጎረቤት ወደብ ሀገራት እግር ማብሳት የታየበት ነው። የአሰብ ወደብ 57 ሚሊዮን ዶላር ወጪ ጥገና እየተከናወነለት ነበር። ሁለቱ የኤርትራ ወደቦች 2.5 ሚሊዮን ቶን ጭነት ማስተናገድ የሚችሉ ናቸው። ስራው ውስጡን እየተከናወነ ነው በተባለበት ሰዓት ታዲያ የሰሜኑ ጦርነት መቀስቀሱ ጉዳዩ ከግብ እንዳይደርስ ያደረገ ይመስላል። ታዲያ የኢትዮጵያ መንግስት የወደብ ፍላጎት መናር ካልጀዚራ ዘገባ መልስ ባለስልጣናቱ ወደ ጎረቤት ወደብ ሀገራት እግር ማብዛታቸው የታየበት ነበር። የኢትዮጵያ ተወካዮች በተደጋጋሚ ወደ ኬንያና ሶማሊላንድ አምርተው ነበር። የተቃዋሚ ፖለቲካ ፓርቲዎች ወደብና ቀይ ባህር ጉዳይ የኢትዮጵያ መሰረታዊ መብት መሆኑን ቢናገሩም አሁን መንግስት አጀንዳውን ያመጣው በአማራ ክልል ከተፈጠረው ትርምስና ፖለቲካ አንጻር ነው ሲሉ ትችት የሚያሰሙ አሉ።